በአሁኑ ጊዜ በከተሞች ከሚስተዋሉ ማህበራዊ ችግሮች አንዱ የመኖሪያ ቤት እጥረት ነው። ከተሞችም ችግሩን ለመቅረፍ የተለያዩ መርሃ ግብሮችን ነድፈው በመስራት ላይ ናቸው። ለገጣፎ ለገዳዲ ከተማ አስተዳደርም በዚህ በኩል ነዋሪዎችንና የመንግስት ሰራተኞችን በማህበር በማደራጀት የመኖሪያ ቤት መስሪያ መሬት ሲሰጥ ቆይቷል። በዛሬው ዕለትም በ22 ማህበራት ለተደራጁ 400 የከተማዋ ነዋሪዎች፣ በ10 ማህበራት ለተደራጁ 236 የመንግስት ሰራተኞችና 24 ከግብርና ወደ ኢንቨስትመንት ለተሸጋገሩ አርሶ አደሮች ከከተማ አስተዳደሩ የመኖሪያ ቤትና የኢንቨስትመንት መሬት ተሰጥቷል። የይዞታ ማረጋገጫውን ከከተማ አስተዳደሩ የተረከቡ ነዋሪዎችና የመንግስት ሰራተኞች በመኖሪያ ቤት እጦት ሲቸገሩ እንደነበረ ገልጸው መሬት ማግኘታቸው ችግሩን እንደሚቀርፍላቸው ተናግረዋል። ማጋሊ ቱኔ ኢኑንዳይኒ ያውቆናም ቡላ ይህ ከተማ ከመመስረቱ በፊት በግብርና ስራ ተዳደር ነበር። ከተማው ከተመሰረተ በኋላ ግን እድገት መጥቷል። ይህ ለኛ ትልቅ እድል ነው። እናም አሁን በተመቻቸልን እድል ተጠቅመን በኢንቨስትመንት ተሰማርተን በከተማው እድገት ውስጥ ድርሻችንን እንድናበረክት ያስችለናል። ረክና ማኔጀሪያኛ ቱሬ ያከና ነው ደድርጎ ተገንደከኛ ከፍተኛ የሆነ የመኖሪያ ቤት ችግር አለብን። ተከራይተን ነው የምንኖረው። በዚያ ላይ ደግሞ የኑሮ ውድነት ስላለ የቤት ኪራይ መክፈል አስቸጋሪ ነው። አሁን መሬት በማግኘታችን እጅግ ደስ ብሎናል። ቤት ሰርተን ቤተሰብ መስርተን ኑሯችንን እንድንመራ መንገድ ከፍትልናል። ቡልቺሲ መጋላ ኬኛ ቡልቺሲ መጋላ ለገጣፎ ለገዳዴ ጋፊ ዮሮዴራ ጋፊ ወጅታ ሞቶማ ጋፊ ጅራቶታ የከተማ አስተዳደሩ የረጅም ጊዜ ጥያቄያችን የሆነውን የመኖሪያ ቤት መስሪያ ቦታ ሰጥቶናል። ለዚህም በጣም ደስ ብሎናል። የከተማ አስተዳደሩንም እናመሰግናለን። የተሰጠነንም መሬት ለተባለው ዓላማ እናውለዋለን። የለገጣፎ ለገዳሪ ከተማ አስተዳደር የመሬት አስተዳደር ኃላፊ አቶ ደስታዋሪቱ መንግስት የዜጎችን ተጠቃሚነት ለማረጋጋት የሚያደርገውን ጥረት ለማሳካት ከተማ አስተዳደሩ በትኩረት እየሰራ ነው ብለዋል። የመኖሪያ ቤት መሬትን ከማስተላለፍ ጎን ለጎንም ህገወጥ ግንባታን ለመቆጣጠር አበረታች ስራ መሰራቱን አቶ ደስታ ተናግረዋል። ያ እንደሚታወቀው በከተማችን ደረጃ ከዚህ በፊት ህገወጥ ግንባታዎች በስፋት እየተካሄዱ ነበር። የከተማ አስተዳደራችን ይህን ትኩረት በመስጠት እነዚህ ነገሮች እንዲቆሙ ተደርጓል። አሁንም አልፎ አልፎ የሚካሄዱ ህገወጥ ግንባታዎች ላይ እንዲሁ በህጋዊ አካሄድ እርምጃ እየተወሰደ እየተቀረፈ ነው ያለው። የለገጣፎ ለገዳሪ ከተማ አስተዳደር ከንቲባ ወይዘሮ ሀቢባ ሲራጅ በበኩላቸው ዛሬ መሬት ከተሰጣቸው ነዋሪዎች 70% ወጣቶች መሆናቸውን ገልጸው ይህ ልዩ ትርጉም አለውም ብለዋል። ጨራራ ወረርከተን ኬሳ ዲቤንታን ተርባታምኒ ደርገጎታ ዛሬ መሬት ከተረከቡት መካከል 70% ወጣቶች ናቸው። ይህ ደግሞ ትልቅ ትርጉም ነው ያለው። ወጣቶች የነገ ሀገር ተረካቢዎች ናቸው። ከዚህ ባሻገር ይህ እድል ቤት ሰርተውና ቤተሰብ መስርተው የተረጋጋ ህይወት እንዲኖሩም ይረዳቸዋል። ብዙዎች ቋሚ ሀብትና መኖሪያ ቤት ስለሌላቸው ለስደት ይዳረጋሉ። ይህ እድል ከዚህ ችግርም ይታደጋቸዋል። የከተማ አስተዳደሩ ባለፉት 3 አመታት ውስጥ 125 ሄክታር መሬት ለተጠቃሚዎች ማስተላለፉም በስነ ስርዓቱ ላይ ተገልጿል።